Hello, Jean. እየመጣው ነው። 30 ደቂቃ እሺ? እሺ። ሰላም ልጄ። ደህና አደርሽ አክስቴ? ደህና አደርሽ ውዴ? እግዚአብሔር ይባርክሽ። ምሽትሽ እንዴት ነበር? ደህና ነበር። ያንቺስ? ጥሩ እንቅልፍ እንደተኛሽ ተስፋ አደርጋለሁ። ረፍዶብኛል። አውቃለሁ። ያለ ጠባቂ እንደማትሄጂ አውቃለሁ። አንቺም ታውቂያለሽ። ረፍዶብኛል። አውቃለሁ። እንኪቺን ቀስ በይ። እንደ ህፃን ነው አሁንም የምታይ? ትልቅ ብትሆኝም አሁንም ልጄ ነሽ። በቀኝ። ቆይ። አንዴ ጉረሽው። ጎበዝ ልጅ። እንዲህ ነች የኔ ልጅ። እወድሻለሁ። እወድሻለሁ። ራስሽን ጠብቂሽ። እወድሻለሁ። ሳም፣ እኔን ማስደነቅ አትተይ። ምግብሽን እንኳን በስርዓት አትበይ። ጄሰን ተመልሰህ መጣ? አየህ፣ እኔ አስጠንቅቄ ነበር፣ ግን አንተ አልሰማኸኝ። ብሬ፣ ምን እንዳደርግ ነው የምትፈልገው? ምን እንዳደርግ? መሞከር እንዳቆም መሞከር መቀጠል አለብን ወንድሜ። ግን እስከ መቼ? እስቲ ንገረኝ። እኔ እናንተ እኮ ተመረቅን 5 ዓመት ሞላን። ስራ ስንፈልግ ነበር፣ ስራ የለም፣ እድል የለንም። እስኪ ተመልከተኝ፣ ከጠዋት ጀምሮ እዚህ ጠረጴዛ ላይ ነኝ፣ የስራ ማስታወቂያ ስፈልግ። ይኸውልህ፣ አሁንማ መንፈሳዊ ችግር እየመሰለኝ ነው። የምን መንፈሳዊ? ይኸውልህ ወንድሜ፣ እየተፈጠሩ ያሉ ነገሮች ምንም መንፈሳዊ ነገር የላቸውም። ምንም መንፈሳዊ ነገር። ሀገሪቱ ጥሩ ሁኔታ ላይ አይደለችም። ያ ብቻ ነው። ምንም መንፈሳዊ ነገር የለም። አዎ፣ ሀገሪቱ ጥሩ ሁኔታ ላይ አይደለች። ሰዎች ስራ እየሰሩ ነው፣ እኛ ግን እየሰራን አይደለም። ደክሞኛል፣ በጣም ደክሞኛል፣ ሰልችቶኛል። ሬይ፣ ስራ አጥነት በ2024 43% እንደሆነ አላነበብክም? ሰው ሁሉ እኮ ስራ አጥቷል። በ2025 ደግሞ ከ44-45% ይሆናል። አሁን ማድረግ ያለብን ነገር ቢኖር ሌላ ተጨማሪ ገንዘብ ያለው ነገር መፈለግ ነው። እስኪ የሆነ ነገር እናድርግ። የማይረባ ነገርም ቢሆን የሆነ የሚሰራ ነገር እናገኝ። ቁጭ ብለን የቢሮ ስራ ከመጠበቅ ይሻላል። ደግሞ ለማይገኝ ነገር ምንም ዋጋ የለውም። ምግብ ውስጥ ይባክ እባክ ምግብ እንቶ። አንቺ ልጅ በጣም እየሰራሽ ነው፣ እረፍት ማድረግ አለብሽ። ሳም፣ በዚህ ሀሳብ ከሎሪ ጋር እስማማለሁ። ያለማቋረጥ እስከዚህ ዓመት ያለ እረፍት ስትሰሪ ነበር። የእረፍት ጊዜ ወይም ደግሞ የሆነ ነገር ያስፈልግሻል። አረ ለእኔ ችግር የለው። የሁሉ ግርግር ምንድን ነው? ሳም፣ እኛ መስማት የለብሽም። እሺ እሺ እሺ። ጥሩ፣ ምናልባት ሌላ ጊዜ እረፍት ወስዳለሁ። እሺ ጃኔት፣ እንዴት ነሽ? ባልሽ እንዴት ነው? እንደተለመደው ተጓዘ እንዴ? እንደተለመደው ርዕስ ለማስቀየር እየሞከረች ነው። ደህና? አዎ፣ ባሌ ደህና ነው እና አሁን ደግሞ ተጉዟል። ቆይ፣ ስለ እኔ መጠየቅ አትፈልጊም? ተረጋጊ፣ አንቺ ጋር እየመጣው ነው። ሁላችንም እናውቀዋለን። አላገባሽም ወይም ግንኙነት ውስጥ የለሽም። ማን ያለው? ግን አሁን ሁላችንም እናውቃለን። አዲስ ጥሩ እንዳገኘሽ እንዴ? እስካሁን ድረስ አላውቅም። የራሴን ጊዜ እየወሰድኩ ነው። ግን በነገራችን ላይ የዚህ ቅዳሜና እሁድ እቅዳችን ምንድን ነው? ጃኔት፣ በዚህ ቅዳሜና እሁድ ባልሽ ከከተማ ውጭ ነው እንዴ? አሁ
ጋና ውስጥ ያስፈጻሚዎች ስብሰባ አለ። በጣም አሪፍ። ምን ያቀድሽ ነው? አርብ ዕለት የሴቶች ምሽት ይኖረናል። ይሄን ከተማ ድምቅ ድብልቅልቅ ነው የምናደርገው። ኦ ይሄንን ወድጃለሁ። ሳም አሁን የሆነ ነገር በይ እንጂ። እስቲ ለምሳሌ ምን? ከኛ ጋር ትመጫለሽ? እሺ ግን? ምንም ግን የሚባል ነገር የለም። ስለዚህ አርብ ቀጠሮ አለን። እናንተ ሁላችሁም ቆንጆ መልበስ አለባችሁ፣ ምክንያቱም ከተማውን ድምቅ ነው የምናደርገው። ይህ ነው ወንዶችን የሚጎዳቸው። ይኸውላችሁ የተለየ ምሽት ነው የሚሆነው። እሺ አንቺ የተከበርሽ ጓደኛዬ፣ ለዚያ ምሽት ያላገባንሽ እንዴ? እባክሽ አግብቻለሁ እኮ። አይኖቿን ስትከፍት አዳ ከእንጨት አግዳሚ ወንበር ላይ ወጣች። ባየችው ነገር እየተገረመች አንተ ምንድን ነው? ለምንድን ነው እንደዚህ ደስተኛ ሆንከው? ምን ተፈጠረ ሰውዬ? ለድህነታችን የሚሆን ጥሩ መፍትሄ አግኝቻለሁ። ለእኛ ስራ አገኘ ወይስ ምንድን ነው? ስራ አይደለም፣ ዱባይ ከሚገኘው ጓደኛዬ ጋር አውርቼ ጨርሻለሁ። እሺ እና ህይወቱን የቀየረለት ስራ ምን እንደሆነ ነግሮኛል። እስካሁን ምን እያወራህ እንደሆነ አልገባኝም ሬይ። ሰውየው መሮጥ። አዎ ምን? ወደ ሴቶች መሮጥ። አሁን ምን እያልከኝ እንደሆነ አልገባኝም ሬይ። ጄሰን፣ እኔና አንተ ለአመታት በነፃ ከሴቶች ጋር ግንኙነት ስንፈጽም ነበር እና በዚህ ነጥብ ላይ ገቢ መፍጠር ትክክል ነው ብዬ አስባለሁ። የድሮ ፍቅረኞቼ ለምን እንደማይተውኝ ታውቃለህ? ምክንያቱም እዚህ ነገር ላይ አይደል? ስለዚህ እያልከኝ ያለው ወንድ አዳሪዎች እንሁን እያልከኝ ነው? ልክ እንደ ሴተኛ አዳሪዎች? አዎ በትክክል። ጓደኛዬ ይሄን ነው ዱባይ ውስጥ የሚሰራው። ገባህ አይደል? እዛ ብቻ አይደለም፣ እዚህ ናይጄሪያም ሲመጣ ይሰራዋል። ሬይ ደህና ነህ? የምሬን ነው ደህና ነህ? ዩቴን ሰውዬ፣ ምርጫ ያለህ እኮ ነው የምትመስለው። በቅርቡ የቤቱ ባለቤት ወደዚህ ይመጣል ጄሰን፣ እና ቤት ውስጥ ምንም ምግብ የለም፣ እየሰራንም አይደለም። ልክ እንዳልኩ ምንም ምርጫ የለህም ምንም። ሬይ ስለዚህ አይኖች ውስጥ እያየህ ለእኔ እያስረዳ ያለኸው ነገር ውጭ ወጥተን ለብር ብለን ከሴት ጋር እንተኛ ነው ሀሳብህ? እንደዛ ነው እያልክ ያለው? ጄሰን እዚህ ላይ ምንም መጥፎ ነገር አላየሁበትም። ምንፈልገውን ለማግኘት ያለንን ለመጠቀም እንሞክር። ጓደኛዬ እንደነገረኝ በጣም ብዙ ሴቶች አሉ የእኛን አገልግሎት እየጠበቁ። የማዕረግ ተመራቂዎች ደግሞ ጀመረ። አሁንም ቀጣይም የማዕረግ የማዕረግ። እስኪ ወደ እኛ ተመልከት። ያለፉትን 5 ዓመታት ስራ ስንፈልግ ነበር፣ ግን ምንም የለም። የማዕረግ ተመራቂ መሰቀየት አልደከመህም? እኔ ደክሞኛል ጄሰን። ስለዚህ ጉዳይ ማሰብ አለብን። በቃ ይሄ ወሲብ ብቻ ነው ወሲብ። ይህን አይነት ቢዝነስ ለመስራት ስናስብ ምን አይነት ቢዝነስ ብለን እንጠራዋለን? ይህን ቢዝነስ ለመስራት አሰብን እንበል፣ ቢዝነሱን የሚሰሩ ሰዎች የት ነው የሚገኙት? ጥሩ ጥያቄ ነው፣ ጥሩ ጥያቄ። እርግጠኛ ነህ ግን ይህ ነገር ይሰራል? ግዴታ መስራት አለብን ጄሰን። ጄሰን ለምንድን ነው እንደ ድንግል የሚያደርግህ እ ምንም አልገባኝም። የተሻለ ምርጫ አለ? አይ ሌላ አማራጭ የለኝም፣ ግን ይህ ነገር በጣም የሚያስንቅ ነው፣ አሳፋሪ ነው። እስኪ ንገረኝ፣ ምኑ ነው የሚያስንቀውና የሚያሳፍረው? በመጀመሪያ ልንለብስ ነው።
لك عند سيتنيا أدارويش مالتنو كذاكو من طبقنا نسو يوسدونال وندمي يا سافاري نغرنو قوي لمندنين هولاي متناغرو ما نو منجلين قومالن يالا يمنا درغو عند نغر كلب نيدالن متت نازالن ود سيتوچو نيدالن من سراون نغراچوالن يالني هلقلانو بيتنياو غنزب بيتنياو غنزب የትኛውን ገንዘብ ነው እነዛን ውድ መጠጦች ለመግዛት የምንጠቀመው? እኔ ጋ 10 ሺህ ብር አለ። አዎ 10 ሺህ ብር። ቆይ 10 ሺህ ብር አለ? አዎ። ከየት ነው ያገኘው? ለውጫችን መበደር ነበርብኝ። ሬይ ቆይ አንተ ነህ 10 ሺህ ብር ከሰው የተበደርከው? 10 ሺህ ብር እኮ እዚህ ቤት ውስጥ ለምግብ እንኳን አይተነው አናቀ። አንተ ግን ሄደ ተበደርክ ያውም ለውን ዳዳሪነት። እና በዚህ ቢዝነስ በጣም እምነት አለ። ለምን አይኖርኝ? ስላንታ አላውቅም። እኔ ግን ገንዘብ ሳልሰራ ወደዚህ ቤት ተመልሻል መጣም። እና ምንም ኖር የሚባል ነገር የለም? ምንም እፍረት እንደሌለ አሁን ገና አረጋግጥኩ። ጄሰን የትኛው ኖር? ጫዋ መሆን ማንንስ ይጠቅማይታል? እኔ ጫዋነቴን ገድየዋለሁ። እዚህ ስለ ድነት ነው ያወራን ያለነው። አንተ ደግሞ ስለ ኖር። ስማኝ ወንድሜ ምንም የምናጣው ነገር የለንም። እዛው ተን አሪፍ ገንዘብ ነው የምንሰራው። በስተመጨረሻ ወሲብ ብቻ ነው ሬይ ወሲብ ብቻ አይባልም ጥሩ ትንሽ እሴት በመጨመር ብቻ ገቢ ለመፍጠር የሞከረን ነው ትንሽ ብቻ ናቸው ጋውኖች አይደሉ እንዴ? እኔ ነኝ ይሄን ልብስ የመረጥኩልሽ። ስለዚህ በጣም አንቺ ላምሮብሻል። ቆይ አንድ ሰው ማሞኘት ይችላል? ያሞኞሽ አይደለም። ያረፈድኩ ነበር ይመስል። አይ አላረፈድሽም። ሳምስ ቆይ። በደቂቃ ውስጥ ደርሳለች። አንቺ ማምሮብሻል። አመሰግናለሁ። ዋው እሺ አሁን ይሄም እሺ የኔ ውድ ሴት በጣም አምሮባታል። ወይኔ አምላኬ በጣም ቆንጆ ነሽ የኔ ቆንጆ። ቆይ ጃኒት ዛሬ ማታ ውበት እንደጨመርሽ ግን ለባልሽ ለመጨረሻ ጊዜ ሳጣረው የሴቶች ምሽት ነው እና ደግሞ በሴቶች ምሽት የሚከሰት ማንኛውም ነገር የሴቶች ምሽት እና የኛው ነው። ኦ የኔ ውድ ዛሬ በደንብ ነው ፈታ ምን ነው በደንብ ነው ምን ዝናና እና ይሄን ወገብ ኩርባል ታናው ወጭ ነው። እናንተ ሴቶች ዛሬ ማታ ለየት ብላችኋል። ኦ አክስቲ ግሎሪያ እናመሰግናለን። እጅግ በጣም አመሰግናለሁ ይቺን ዋርካ ከቤት ይዛችሁ ስለወጣችሁልኝ። ደስታው የኔም ጭምር ነው አክስቲ ግሎሪያ። እሺ እናንተ ሴቶች ስንት ሰዓት ትመለሳላችሁ ብዬ ልጠብቅ? አክስቴ ግሎሪያ አንቺ መተኛት ያለብሽ ይመስለኛል ምክንያቱም ገና ነው አልመሸም። እሺ እንገናኛለን። ቻው። በቃ እናንተ ሴቶች በደንብ ተዝናኑ። ቻው ቻው። ወድሻለሁ ልጄ። እኔም ወድሻለሁ። ራስሽን ጠብቂ። እሺ እሺ። ቻው። ጠብቁኝ። በጣም ነው ተዝናናለሁ። ዛሬ ማታ በጣም ቆንጆ ምሽት ነበር። ነግሬሽ ነበር በጣም ዘና እንደምንል።
እኔም ተደስቻለሁ። እውነት ለመናገር ቤት የሚሄድ ፍላጎት የለኝም። ወደ ቤት ገና እኮ አልመሸም። ገና መሽ ተዝናናንና እንደገና ቤት እንቀይራለን። በእናታችሁና ቁ የትኛው ክለብ ነው ደግሞ? ሌላ ክለብ ሄደን ራሳችንን ፈታ እናድርግ እንጂ ክለብ ደግሞ አሁን ገና ነው የሚጀመረው። ሰላምላችሁ። ሰላም። እኔና ጓደኛዬ ውስጥ የደነሳችሁ በመንገድ ተመችቶናል። አረ እና መሰከናለን። እኔ ሬ ይባላለሁ። እሱ ደግሞ ጄሰን። ኦ እኔ ሎሪ ይባላለሁ። እሷ ሳም፣ እሷ ደግሞ ጀኔት። ቆይ ቆይ ንግግራችሁን እዚህ ላይ እናቁመው፣ እየወጣን ነው። ሴቶች እባካችሁ ከእናንተ ጋር አንድ ነገር ማውራት እፈልጋለሁ። ቀጥል። የተከበርክ ግልጽ ነው፣ ምንም የምታወራው ነገር የለህም። ሴቶች መሄድ እንችላለን? አዎ። ወንድ ትፈልጋላችሁ? አዎ። ምን አልከኝ? ወንድ ትፈልጋላችሁ? ምንድን ያልከው? አዎ እኛ ወንዶች እንባላለን፣ ልምድ ያለንን ነገር በደንብ ነው የምንጠቀመው። ኦይ ቆይ ማለት ወንድ አዳሪ? አዎ አዎ፣ እሱ ላይ ጎበዝ ነን። ቅድሜ የምንሰጠው ለእናንተ እርካታ ነው። እያንዳንዱ አካላችንን በደንብ ነው የምንጠቀመው። አምላኬ ሆይ ገራሚ ነው። ወድጄዋለሁ። ለአገልግሎታችሁ ስንት ነው የምታስከፍሉት ታዲያ? ሎሪ 50 ሺህ ብር ለሌሊቱ በሙሉ። አንተ ቆይ 50 ሺህ ብር ለሙሉ ለሌሊቱን? አዎ 50 ሺህ ብር። ኦ ይሄንን ወድጄዋለሁ፣ በጣም ወድጄዋለሁ። እኔም ተመችተሽኛል። ሎሪ አትበይኝ፣ ተመልከቺ። ለሌሊቱን ብቻ ትንሽ መደሰት ምንም ጉዳት የለውም። ምንም ጉዳት የለውም። ምን ያስቅሻል? ይቅርታ አገልግሎታችሁን አንተ ማን ያለው? እኔ አገልግሎታችሁን በጣም ነው መጠቀም የምፈልገው። አይ በተለይ አንተ አይሆንም ሎሪ፣ አይሆንም። ሳም መረጋጋት ትቻለሽ? ለዛሬ ማታ ብቻ ነው እና እርግጠኛ ነሽ ለረጅም ጊዜ ይቀርብ አልነበረሽም ነው ወይስ? እርግጠኛ ነኝ ለሱ ገንዘብ አልከፍልም። ያማቸዋል። ከሷ ጎን እንደቆምሽ ማመን አልችልም። ለሷ ትርጉም ያለው ነው። ንገሪያት። ተመልከቺ፣ አንዴ ነው የምትኖሪው። ታዲያ ለምን ለመዝናናት ጊዜ አታባክኝም? በህይወትሽ ተዝናኝ እስቲ። እኔ ግን ለመዝናናት ወደ ቤቴ ልሄድ ነው። ናኒድ ና ና። ይኸውልሽ፣ እሷ እውነተኛ ስሜት እየሰጠሽ ነው እና አሁን እኔ እሄዳለሁ። በቃ ተዝናኑ። ቻው ቻው። ጄን ትንሹ ሰውዬ ቤት ብትሄድ ይሻላል። እሺ ስሚኝ፣ ይኸውልሽ ይሄ ገንዘብ በጣም ያስፈልገኛል። እብደት መሆኑን አውቃለሁ፣ ግን እባክሽ ከአንቺ ጋር ቤትሽ ውሰጅ። ሀይ ይኸውልሽ፣ እኔ በጣም ጎበዝ ነኝ። እያንዳንዷን የሰውነት ክፍሌን እጠቀማለሁ። አትሰጸችበት። የምትፈልጊውን ነገር በሙሉ አደርግልሻለሁ። እንሂድ። ነገር ደህና ነው? እየሾለክን ነው? ድምፅህን ቀንስ። እርግጠኛ ነሽ? ዋው! እቤት ወንድ አመጣች። ገራሚ። የስ
واو በጣም ቆንጆ ቤት ነው ያለሽ አመሰግናለሁ በጣም ውብ ሰውነት እንዳለህ ታውቃለህ አይደል ወደርሽ አው በደንብ አመሰግናለሁ እና ለምን መጣህ የሆነ ነገር አታሳየኝም እንዳልሽ ማንኛውም ነገር እርግጠኛ ነህ ለኔ ተዘጋጅተሃል አው እርግጠኛ ነህ እህ በጣም እርግጠኛ ነህ እና ለምን መጣህ የሆነ ነገር አታሳየኝም በትክክል እርግጠኛ ነህ እሺ ነው ይቅርታ እባክሽ መታጠቢያ ቤትሽን መጠቀም ይችላል? እባክህ እንዳታቆሽሽው። እሺ መስላል ያልከለው ላዝናናሽ መስሎኝ ቤትሽ አመጣሽ ትንሹ ሰውዬ ጄ ጄ ብለሽ ጥሪ ጄ ነገ ጧት 50 ሺህ ብር እሰጣለሁ በጥሪው እሺ አሁን አገልግሎትን አልፈልግም እና መኝታ ቤቴን ለቀህ ሶፋውን ተጠቀም ለምን ለምንድን ነው አልጋሽ ነው የምለቅ? ሳቢውኝ አላገኘሽኝ? እኔ አልወደድሽውም? አሁን ካገኘው ሰው ጋር ምንም አይነት ግንኙነት አይኖረኝም። እሺ? እና ስላንተ ምንም የማውቀው ነገር የለም። ስለዚህ ከሁን ከአልጋዬ ላይ በፍጥነት ተነስተው ረድና ሶፋው ላይ ተኛ። እሺ? ለብሩ በጣም አመሰግናለሁ። ተረጋጊ አልጋሽን እየለቀኩ ነው።
هاي نكتوال تنس او يكرتها بطام تنيو ايهو همسا شي بره اما ساقنالو لا من دنو تو بقى بچا تشرت اللبس اشي طياقي ما طيق تشلالو قتل بني تناديشال اندي منم ما لقبانيو قدي اللم لبسي اللبس انا بيتشين لقالو انا باكش ولتا ما طيق تشلالو عند ولتا اهون دمو من باكش بيتي እንዴት እንደምመለስ አላውቅም መንገዱን አላውቀውም ማለቴ ከቻልሽ እዛ አውቶቡስ መቆሚያው ጋር ታድርሽኝ ትችያለሽ ከዛ የሆነ ነገር ፈልጋለሁ የት ነው ምትኖረው ከዚህ ከተማ ውጪ ነው ከምን ውጪ ቆይ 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 አንተ ከከተማ ውጪ ወደ ከተማው የመጣው ለዚህ ብለህ ነው ምን አይነት ወራዳ ነህ ና እሸኛለሁ እንዴት አደርሽ የኔ ልጅ? ደና አደርሽ አክስቴ ግሎሪያ? እዚህ እንዳለሽ አላወኩም ነበር። አዎ ነኝ። ደና አደርሽ እመቤት? ደና አደርክ ወጣቱ? እንዴት ነህ? ደና ነኝ እመቤት። እሺ። ሳም ፍቅረኛሽ ነው እንዴ? አክስቴ አይደለም። እሱ በቃ ስመለስ ነግርሻለሁ እሺ ችግር የለውም ስትመለሽ ምን እንድሰራልሽ ትፈልጊያለሽ ምንም በቃ ምንም እወድሻለሁ ቻው ቻው ደሞ እኮ ቆንጆ ነው ዋው ህይወትን ምን እንደቀነሰ ተመልከት ተራዝሙ ታዳሪ ይሄ ሬይ ደሞ የት ነው ያለው ስኪል ደውለት
እንኳን በደህና ተመለሽ። ሰላም አክስቴ። ደክሞሽ መሆን አለበት። ይሄውሃሽ እንዴት ነበር? አክስቴ ያገኘው ተወለ ሰው ነው። ምንም ነገር የለም። በቃ ልጁን አገኘሽው? ከዛ ቤት ይዘሽው መጣሽ? እሽቱን የሚያሳልፍበት ቦታ ፈልጎ ነበር። ጥሩ ሳምራዊት ሆንኩለት። በቃ ይሄው ነው። በጣም ጥሩ ሳምራዊት። አሪፍ ነው። አክስቴ አያንቺ? እርግጥ ነው እርግጥ ነው። ለምን ወደ ላይ ወጥሻ ትታደሽ? ከዛ ወደ ትልቁ ማድ ትመጫለሽ። እሺ። ጥሩ ምግብ አለ። እሺ። እንዳትቆይ። ውዴ ነክቷል። ተነሽ ውዴ፣ ተነሺ። አንተ እንዴት ዋልሽ ቆንጂዬዋ? ዋው ደህና ዋልክ? ከሰዓት ሆነ አይደል? አምላኪ ይሄን ያክል የተኛውበትን ቀን አላስታውስም። እንድትተኝ ፈልጌ ነበር። ምግብ ሰርቼልሻለሁ። ፍሪጁስ ብዙም ነገር አላገኘውም እና ባለው ነገር ሰርቼልሻለሁ። በጣም ቆንጆ ነው። አልገባኝም። ለኔ ምግብ ሰራ ማለት ነው? አይገባም ነበር እኮ። መርፋት እኮ አልነበረብህም። ምንም ማለት አይደለም። ማብሰል ወዳለሁ። የእውነት? እሱ ጥሩ ነው። በልቅ መስል ወደድሽው? በጣም አሪፍ ነው። ከአንተ ጋር በፍቅር እንዳልወርቅ ብቻ። አንቺን ማጥመድ ለእኔ ደስታ ነው። ምግቡን አስቀምጦና የሆነ ነገር ማለት እፈልጋለሁ። ምንድን ነው? ይህንን ሁሉ ነገር ልትደግመው ትችላለህ? ማለቴ ሁሉንም ነገር አድርጓለሁ። ደግሜ እንኳን አላስብበትም። እስከ መጨረሻው የማውቅ ያህል ይሰማኛል። የእውነት ስሜቱ የጋራ ነው። ወደድሽው? ውሃ ወይስ ጭማቂ? ውሃ። እሺ። ወደድሽው? በጣም። እሺ ቢ፣ ስትበይ ማየት ፈልጋለሁ። አዎ በደንብ በላው። እስካሁን ስልኳን አታነሳም? በጣም ተጨንቄያለሁ። ገድሏታል ሊሆን ብለሽ ታስቢያለሽ? የምን መግደል? ለምንድን ነው እንደዚህ የምታስቢው? ሌላ ምን ላስብ? ለሰዓታት ሲደውልላት አታነሳም። ደህና መሆኗ ምንድን ነው እርግጠኛ እንድትሆን ያደረገሽ? እርግጠኛ ነኝ ደህና ናት። አንቺ ተረጋጊ። ምናልባት ተኝታ ይሆናል ወይ የሆነ ነገር። ሎሪ ይሄን ያክል አትተኛም። ቶሎ ነው የምትነቃው። የምታስቢውን ነገር አቁሚ። ደህና ናት እርግጠኛ ነኝ። በቃ ተረጋጊ። አንቺ ለፖሊስ እንደውል መሰለኝ። ምን ብለን? ጀነት ሎሪ ደህና ናት። እሺ። እሱን እንዴት አወቅሽ? ስሚ፣ ምናልባት እስክታነሳው ድረስ እንደውልላት። ተረጋጊ፣ እርግጠኛ ነኝ ደህና ናት። እሺ። እሺ፣ መደወሌን እቀጥላለሁ። ኦ አምላኬ ተመስገን። ሎሪ ደህና ነሽ? እንዴ አንተ ምን ሆነሃል? ስደውልልህ እኮ ስልክ አታነሳም። ቆይ ምን ተፈጠረ? ምንድነው የሚዘጋ? ቆይ ለምንድን ነው እንደዚህ የምትደውልልኝ? ምክንያቱም ለአንተ ስለምጨነቅ። ከማታውቃት ሴት ጋር እኮ ነው ያደርከው። እንግዲህ መንገድ ጠፍቶብኝ ነው። ያ ነው የተፈጠረው። መንገድ ጠፍቶብህ ነው?
እሺ ቆይ ግን በተደጋጋሚ ስደውልልኝ ነበር ምን ተፈጥሮ ነው ለምን ደም ተከታተለኝ እየተከታተልኩ እሺ ተው ዝም ብዬ ነው ራሴን ማስጨንቀው እባክህ ተመልከት ተመልከተኝ ያቺ ያያት ልጅ በጣም ጣፋጭ ነበረች በጣም ጣፋጭ አንድ ሰው ፍቅርን ተስፋ በሌለው ቦታ እንደሚያገኝ አላውቅም ነበር ተስፋ በሌለው ቦታ ፍቅርን መፈለግ ምን ደም ተወራው እኔ ያልኩ ያለሁት ፍቅር አገኘኝ ነው ፍቅር አንተን አገኘህ አው ሎሪ አገኘች ትላንት ማታ ቤቱ የወሰደች ልጅ አው እስኪ ንገረኝ ምን ያወራ ነው ያለው በመጀመሪያ እይታ ነው ፍቅር ያዘኝ ሎሪ በጣም ጣፋጭ ናት ሴት ላይ የምወደው ሁሉም ነገር አላት አንተ አብዳል እንዴ እንቅላት ውስጥ የሆነ የተፈጠረ ነገር አለ እኔ ምንም አልተረዳሁህም እንግዲያውስ እኔ የምሬን ነው ከሷ ፍቅር ይዞኛል ከሷ ፍቅር ይዟል ትላንት ማታ ቤቷ ከወሰደች ልጅ ጋር የተቀጠርከው እንደ ወሲብ አሻንጉሊት ነው ከሷ ጋር ተኛ ለተኛበት ከፈለች ነገር ግን አንተ አሁን ከሷ ፍቅር ያዘህ እሺ ላስጠንቅቅህ እኔ ካሁን በኋላ እዚህ ቢዝነስ ላይ መቀጠል አልፈልግም ጨርሻለሁ በቃ እየሰማኸኝ ነዋ እሺ እኔም እንደዛው አንተም ቆይ ምን እየተፈጠረ ነው እንግዲህ ፍቅር አግኝቻለሁ እና የተሻለ ሰው ነው መሆን የምፈልገው ይሄ ነው በቃ ዋው ገራሚ ነው በጣም ስለዚህ ድምዳሜ ላይ ለመድረስ ምን አነሳሳ ሳም የምትባለው ልጅ ማንንም እንዳልሆነ አድርጋኛለች እንደ ቆሸሽ ጉን ይሰማኛ አድርጋኛለች ራሴን ጠላው ሌላ ሰው እንደሆንኩ ነው የተሰማኝ ባዶ ሰው እና እዚህ ቦታ ላይ ደግሜ አልገኝም መቼም ይሄን ስራ ድጋሚ አልሰራውም ስለዚህ የኔ ተቃራኒ ነው ማለት ነው የኔ ግን በጣም ጣፋጭ ነበረች መልአክ ነገር ናት እሱ ላንተ ጥሩ ነው ስለዚህ ይሄ ማለት ተመለሰን ስራ ልንፈልግ ነው አይደል ይቀጥላል ጥሩ ሄጄ ልቀይር እሺ ደህና እኔ ራሴን መንገር ለሄጄ እዛ ቆም ያለይም ሴቶች መተው እየመረጡኝ እንደ ሴተኛ ዳሪ መሆን ልክ እንደ ቃስ ይመለከቱኝ ስለዚህ ነገር ምን እየተሰማ እንደሆነ አላውቅም አሁን መተ ፍቅር ይዞኝ አልተለኛለ ፍቅር ያዘ አብራት እንድተኛ ካከፈለች ሴት ጋር ሴቶች ፍቅር ይዞኛል አዳር በጣም አሪፍ ነበር ማለት ነው እንደዛ ነው በቃ ስሜትሽን ያደበዘዘው ወሲብ ነው ከዚህ በፊት እንደዛ አይነት ነገር ነግሬያቸው ቃል ለዛ ልጅ ያለኝ ስሜት ትክክለኛ ነው ለረጅም ጊዜ የማውቀው አይነት ስሜት ነው የተሰማኝ ሎሪ ማቋረጥ አለብሽ እንደ ቁም ነገር እየወሰድሽ ነው ያ ወንድ አዳሪ አውርተናል እንደሚያቆም ነግሮኛል ቆይ የምርሽን ነው ግን ስለዚህ ልጅ ድግምት ነው አይሆንም ሴቶች እሱ መመኘው ወንድ ነው ምግብ ሰርቶልኛል ማንንም አድርጎልኝ አያውቅም አባክሽ ምግብ ስለሰራልሽ ብቻ እሱ የጉድና አጥንትሽ ነው ማለት ነው አባክሽን ትኩረትሽን አድርጊ እየሰማሽ ነው ገንዘብሽን ይዞ እንዴት አትፍቀጂለት ምክንያቱም ወንዳዳሪ ሁሌም ወንዳዳሪ ነው ሴቶች አልገባችሁ ቆይ ቤት የወሰድሽው ልጅስ ስለሱ ምንም አላላችሁ ምን ተፈጠረ ስለሱ ምንም ነገር አልተፈጠረም ምንም አልተፈጠረም እና ዝም ብለሽ ነው ማለት ነው ቤት የወሰድሽው አዎ ለማገዝ ትክክለኛው ሰዓት ነበር ማገዝ ፈለኩኝ እዛ ትቼ መሄድ አልቻልኩም ስለዚህ ከዛ አዲስ ልጅ ጋር ምንም አላደረኩም ነው ምትይ? ምንም ነገር አላደረኩም። በጧት 50,000 በጥሬ ሰጥቼ ሸኘሁት። በቃ ይሁን ነው። ሴትዮ በትንሹ እንዲነካሽ መፍቀድ ነበረብሽ። እስኪ አስቡት። ተመልከቱ ሴቶች፣ ወደ ስራ መሄድ ፈልጋለሁ። እሺ ወዳችኋለሁ። እሺ በኋላ እናወራለን። እንወድሻለን። ይቺ ሎሪ ግን መቼም አትቀየርም። መልቀቅ የፈለገበት ምክንያት ምንድን ነው? ይሄ ምንም ስሜት አይሰጥም። እና ብዙ ያልጨረሰው ነገር አለ? አሁን እኔ አልችልም። ይኸውልሽ፣ ደውይለት። ልክ ስልኩ እንዳነሳው ወደ እኔ አስተላልፊው። አሁኑን አድርጊው።
ይሄ የማይሆን ነገር ነው። ካንድ መስሪያ ቤት እንዴት እንደዚህ ይለቀቃል? ስንቴ ነው የምነግርህ? ከመግባት በፊት አንኳኳ ብያል ነበር? ሺ ጊዜ ነው እንዴ ላንተ መንገር ያለው? ይቅርታ ሳም። ሳማንታ ወይዘሪት ሳማንታ። ሳማንታ ረጅም ጊዜ ነው ከጠየቅሽኝ። አልጠየቅኩም፣ እየነገርኩ ነው። ሳማንታ ሳም እሚሉኝ እኔ ቅርብ ሰዎች ናቸው። ግን እኔ እኮ ላንቺ ቅርብ ነኝ። ላንቺ ሁሉንም ነገር አድርጌያለሁ። ስራ እንዲቀልሽ አድርጌያለሁ። ለዚህ ምንም ጊዜ የለኝም። እናም ጉልበቱ ለፔው ደወልክለት? ስራ ያቆመው ያንቺ ፒኤ? አዎ ያቆመው ፒኤ። ቁም ነገረኛ መሆን ትችላለህ? አዎ በእርግጥ መጀመሪያ ደውዬለት ነበር ግን አላነሳም። ከዛ ከሰከንዶች በኋላ ይህንን መልእክት ወደ ስልኬ ላከልኝ። ሜያው ተመልከችው፣ አንብቢው። ቶማስ ተነስ። ለምንድን ነው ይህን ያህል የሚርቀኝ? ይሄ እብደት ነው። ይኸውልሽ ሚሳም፣ ታውቂያለሽ ከእሱ ጋር ያን ያህል ፍቅር አልያዘሽም ነበር። እንደዛ ባይሆን ኖሮ ጥሎሽ አይሄድም። አፍህን ዝጋ፣ ዝም በል። የምታወራውን ነገር ራሱ በደንብ አታውቅም። ሁላችንም ለእሱ ምን ያህል ጥሩ እንደሆንሽ እናውቃለን። አንቺ በሌለሽበት ጊዜ ግን ያቺ በጣም ኮስታራ ፍቅረኛው ምሳ ቋጥራለት መታብረው እየተጎራረሱ በፍቅር እንደሚበሉ ነግሮሽ ያውቃል? ቶማስ ከቢሮ ይወጣ። ቶማስ ከቢሮ ይውጣ። ሚሳም እስካሁን አለህ እንዴ? እኔ ባልሽ ነኝ። አውቃለሁ፣ እኔ ባልሽ ነኝ። ወደድሽም ጠላሽም እኔ ባልሽ ነኝ። ለድርጅቱ ፒኤ ቦታ የሚሆን ማመልከቻ አለህ እንዴ? ጥያቄ ጠይቄያለሁ። ይቅርታ ሚሳም፣ አይመስለኝም፣ ግን እሞክራለሁ። ፈልግ። እናም ካገኘሃቸው ለቃለ መጠይቅ ጥራቸው። ፒኤ ውስጥ ምን እንደሚፈለግ ታውቃለህ። እኔ ጋር ከመቅረባቸው በፊት በጥራታቸው በደንብ እርግጠኛ ሁን። ግልጽ ነኝ? እሺ እመቤት። ውጣ። ምንድን ነው የምትይው ሳም? ስለለቀቀበት ምንም ምክንያት አልነገረሽም? የለም። የነገርኩሽን አየሽ? ነግሬሻለሁ፣ እንደሱ አይነት ሰው መውደድ መጥፎ እድል ነው። በሱ ላይ ምን እንዳየሽ አስባለሁ። ተያቶ ቀሻት። ይኸውልሽ፣ ነገሩን እሱ ባደረገው መጠን እንዲያስተናግድ ስለምታምኑት ብቻ ትቶልሻል። በመጀመሪያ እሱን አላፈቅረውም፣ እወደው ነበረ። እና ደግሞ እሱ ያለፈ ታሪክ ነው። ራስ ምታት የሆነብኝ አሁን ቶማስ ነው። ቶማስ የአባትሽ ቅርብ ጓደኛ ልጅ? ያ ሰውዬ ሁሌም አዲስ ድራማ ይዞ ነው የሚመጣው። ሁሌ ነው የሚያበሳጨኝ። እንደ እብድ ነው የሚያደርገው። ሌላ ጊዜ እንደሚያፈቅረኝ ይነግረኛል፣ አሁን ደግሞ እንዳገባው እየጠየቀኝ ነው። አያስቅም ሴቶች፣ አያስቅም።
ያስቀል በእውነት ያስቀል አያስቀም እስካሁን ድረስ ራሱ የቆየው አባቴ እንዲቆይ ስለፈለገ ነው በርግጥ መሐንዲሱ በስራው ጎበዝ ነው አየሽ እኔ ብሆን ድሮ ነበር የማባራው እሱ በጣም ረባሽ ነው ግን በደንብ ከተመለከትሽው እሱ ልጅ የጎድና ጥንት ነው በጥፊ ነው ምልሽ እባክሽ ለምን የጎድና ጥንት ነው ለማንኛውም ያ እግረ መንገድ ነው ሳም በቃ እናደሽኛል ይቅርታ በቃ እንጀምሩ ትፈልጋለሽ የምሪ ነው እባክሽ ካንቹ ላይ ተፈልጋለሁ እሺ ቀጥይ እሺ የባሌ መጨረሻ ልጅ ባይቲ ተመርቆ ስራ እየፈለገ ነው እሺ የኔ ድርጅት ባይቲ አይቀበልም የሎሪም እንደዛው ሲኪ ደሞ ለራሷ እንድትጠይቅ ወስኛለሁ አኒ ማሞቀሱን አቁሚ ለመሆኑ ምን ነበር ያጠናችሁ ማኔጅመንት እሱ ጥሩ ነው እስኪ ሷኔት እንደማስገባት ልይ አመሰግናለሁ ሰኞ እንደምትጀምር ንገሪያት ኦ እችና ቴኒስ ሴት ቆይ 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 ምን ማለት ነው እሷ ብቻ እኔስ የኔ ልጅ ለምንድን ነው የምትቀኚው ቀናተኛ ፈጣሪ በጣም ደክሞኛል እኔም ደክሞኛል ምግብ እንብላ ደክሞኛል እንደዚህ ሆኜ መቀጠል አልችልም ደክሞኛል እና ምን እንድናደርግ ነው የምትፈልገው የምሬን ነው ምልህ በጣም ደክሞኛል ምን እንድናደርግ ነው የምትፈልገው ራሳችንን እናጥፋ ምክንያቱም ስራ የለንም ተረጋጋ እንጂ እንዴ ተረጋጋ ሄሎ ውዴ ደህና ነኝ አንቺስ? ኦ ዛሬ ማታ? እሺ በቃ በቅርቡ አንቺ ጋር ነኝ እሺ ቻው መች ነው ደግሞ ውድህን ያገኘው? የኔ ውዷ ሎሪ ሎሪ? አዎ ባለፈው ምሽት ቤቷ የወሰደች ልጅ? እስካሁን እያወራችሁ ነው እንዴ? ወንድሜ ከዛች ልጅ ጋር ፍቅር ይዞኛል ምን? ዛሬ ማታ ጉዳይ እንዳለ ልነግረኝ የደወለችው። ቆይ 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 ቀኑን ሙሉ ስራ ፍለጋ መንገድ ላይ ስትንከራተት ውለ አሁን ደግሞ ከሴት ጋር ልትወጣ ነው? ምንም አይደክምም እንዴ ሰውዬ? እነዚህ ነገሮች ለፍቅር ብለን ነው የምናደርጋቸው። እኔ ራሴን ለማቆየት ልጠቀምበት ስመለስ ላንተ ምን እንደምገዛ ላውቃለሁ። እሺ ግን በእርግጠኝነት ደክሞኛል በቃ መውጣት አለብኝ። እንደዛ ከሆነ ውጣ። ወዲ እንደከሰከስክ ግን ታውቀዋለህ? የምር? ጭንቀቱ ይሆናል። ምንድን ያስጨነቀ? ስላንተ እኮ ምንም ነገር አልነገርከኝም። ምናልባት አንቺ ስለራሳችን እንድናውቅ እንድጠይቅኝ ስጠብቅ ነበር። መቸኮል አልፈለኩም። እኔና አንቺ የጀመርነውን ግንኙነት እንዳበላሽብን ብዬ። እሺ አሁን ልጠይቅ። ሬማን ነው? እሺ ሬማም ዱባላለሁ አምብራ ነው የተወለድኩት። ካናምብራ ነው? አዎ እኔም እኮ ካናምብራ ነኝ። ወይ እቺ ትንሽ አለ እነተም ትንሽ ይያለም። እሺ ቀጥል። እሺ የመጀመሪያ ልጅ ነኝ። ሁለት ወንድም እናቶች አሉኝ። አባቴ አርፏል። እናቴ ዛ ገጠር ነው ያለችው። የዩ ልጅ ምሩቅ ነኝ። ዓለም አቀፍ ግንኙነት ነው ያጠናሁት። የማዕረግ ተመራቂ። የማረክ ተመረቂ? የመጀመሪያ ዲግሪ አለ? ከዛስ? ምክንያቱም ጎበዝ ተማሪ ነበርኩ። ሎሪ እኔና ጓደኛዬ ጄሰን ለአምስት አመታት ስራ ስንፈልግ ነበር ግን እድል የለንም። የተመረቅነው በ25 አመታችን ነበር። አሁን 30 አመት ሞላን ግን እስካሁን እድል የለንም። አዎ ያ
ለመስማት የሚያሳዝን ነው። ማለቴ ከዲግሪ በኋላ ምን ኑሮ መኖር ነበርበ? ምን እናደርቃለን መሰለህ? ሲቪን ተለቀልኝና ለማቋቸው ሰዎች ሁሉ አደርሳለሁ። ከዚያ ወዲት እንደሚያደርሰን እናያለን። የምር ያል ታረጋግልኝ ነው? አዎ አደርጋለሁ። ኦዲ አመሰግናለሁ። ወድሻለሁ እና እየቀለድኩ አይደለም። እኔም በጣም ወድሃለሁ። በጣም በጣም ስካብድል ድረስ ወድሃለሁ። እና ሎሪታ አባላለሁ። ግን ሁሉም ሰው የሚጠራኝ ሎሪ ብሎ ነው። እና እኔ የቤተሰቦቼ ብቸኛ ልጅ ነኝ። ዋው! እና ምኖረው እዚህ ከተማ ነው። ቶማስ ግን ስንቴ ነው የምነግርህ? ከመግባት በፊት አንኳኳ ብዬ። በጣም ይቅርታ መቤቴ፣ ረስቼው ነው። ምንድን ነው? አንድ ተዛዛዘሽን ነበር። ለስራ ያመለከተ ሰው ካለ እንድናሳውቅሽ ጠይቀሽን ነበር። እና ተገኘ? አዎ፣ አንድ ብቻ። አንድ ብቻ? አዎ፣ ግን ለሁሉም ቦታ ተስማሚ ነው። ለቃለ መጠይቅ እንድጠራው ትፈልጊያለሽ? ስንት አመቱ ነው? 30። ትልቅ ነው። እሺ፣ ለቃለ መጠይቁ እንዲመጣ ንገረው። ዛሬ ወይስ ነገ ነው እንጂ የሚሆነው? ዛሬማ ጨርሻለሁ። በቃ አሪፍ። እሺ፣ በቃ ቃውቼ ላዘጋጅ። ይቅርታ? ላዘጋጅ? ለዛሬ ጨርሰናል አልሽኝ እኮ ቶማስ። እኔ ነኝ የጨረስኩት። እኔ እኛ አላልኩም። አሁን ጣና ስራን ስራ እና ጧት 3 ሰዓት እንዲመጣ ነገረው። ግልጽ ነው? እሺ ሚሳ። ሰላም ወንድሜ። ሰላም ነው ወንድሜ። ደህና ነኝ ወንድሜ። የሆነ ቦታ እየሄድክ ነው? ከሆነ ድርጅት ለቃለ መጠይቅ ተደውሎልኛል። በጣም ደስ ብሎኛል። ነገ 4 ሰዓት ላይ። ከምር ነው? የእውነት? አልቀለድኩም። ላንተ በጣም ደስ ብሎኛል። በእናትህ አመሰግናለሁ። አመሰግናለሁ። ቆይ ግን የትኛው ድርጅት ነው? የድርጅቱን ስም እንኳን አላውቀውም። የሰማሁት ነገር 4 ሰዓት ላይ እዛ እንደሚሄድ ነው። አድራሻቸው ያውና። እኔ የሚያስጨንቀኝ ይህ ብቻ ነው። ስራ ብቻ ነው የምፈልገው። አረ ለአንተ ደስ ብሎኛል ወንድሜ። አመሰግናለሁ። አረ ግን ከፍቅረኛ ጋር ምን አዲስ ነገር አለ? ትላንት ነበር የወጣው። ምን ተፈጠረ? እንግዲህ ሰኞ ጧት ስራ ጀምራለሁ። ምን? እንዴት? እሷ የሆነ ሰው አናግራልኝ ነበር እና እንዳጋጣሚ ደግሞ እነሱ አገልግሎቴን ይፈልጉ ነበር። ምን ወንድሜ፣ እንኳን ደስ አለ። በእናት በጣም ደስ ብሎኛል። ምን? አመሰግናለሁ፣ አመሰግናለሁ በጣም። ያቺ ልጅ መልካም እድል መሆን አለባት። ያንን ደግሞ ማለት ትችላለህ ወንድሜ። ለአንተ ደስ ብሎኛል። እና መች ልትነግረኝ ነበር ያሰብከው? ልነግር ነበር እኮ የራስህን ዜና ቀድመህ መጣህልኝ እንጂ። እሺ ይቅር ብያለሁ። እና ደግሞ ታውቃለህ ይህ የተጠራበት ቃለ መጠይቅ ይህን ስራ ታገኛለህ የሚል ስሜት አለኝ። በእውነት የምሬን ነው የምልህ። አሜን። ታገኛለህ፣ ታሳካለህ። አሜን። ታዲያ ይህ ነገር መከበር የለበትም ትላለህ? ኧረ እባክህ ጄሰን ወንድሜ፣ ስፖርት መስራትህን እኮ ትተዋል። ለምን እዚህ ታች ያለው ቤት ሄደህ ትንሽ ብረት ገፋ ገፋ አታደርግ? እዚህ አስፋልቱ ጋር ያለው ቤት ለአንተ ጥሩ ነው። ተስማምቻለሁ። እሺ እሺ፣ በቃ እቺ ልጨርስ። እሺ እሺ፣ ቶሎ ጨርስና እታች መጠጥ ቤት ሄደን የሆነች የሆነች ነገር እንበል። እውነት እና ቁሽ። እሺ ቶሎ በል። ሚሳም ጠርተሽኝ ነበር።
አምስት ሰዓት ሊሆን ነው እና የታለ ተቀጣሪው? እየውልሽ ሚሳም አንድ ቤት ውስጥ አብረን አይደለም እኮ የምንኖረው። ላውቅ የምችልበት ምንም መንገድ የለም ምንም። ይሄ ለኔ መልስ ነው? እባክህ ከዚህ ወጥተህ ክትትሉ ማድረግ ትችላለህ? አሁን ወይኔ አምላኬ ቶማስ ሁን ብለህ ነው እነዚህ ነገሮች የምታደርጋቸው? ቆይ ለምንድን ነው የምታስጨንቀኝ? ለምን ሚሳም እነዚህ ነገሮች ሁን ብዬ አይደለም ማደርጋቸው። አዲሱን ተቀጣሪ እንድጠራው ትፈልጋለሽ? ለኔ ደውልልኝ። ከዚህ ውጣና ደውልለት። እንዴት ነው ነገር? መረጋጋት አለብሽ እኮ። ይቅርታ የሆነ ነገር ተናገርከኝ? አይ አረ ምንም አላልኩም። ወይኔ አምላኬ ምን አይነት ሰው ነው? ደህና ደርሽ እመቤቴ። ጄሰን እባላለሁ። ቃለ መጠይቅ ነው የመጣሁት። በጣም ይቅርታ ስላረፈርኩኝ፣ መንገድ ተዘግቶብኝ ነው። በጣም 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 ይቅርታ። በመጀመሪያ ቀን ለቃለ መጠየቅ አርፍዶ መምጣት መጥፎ አንድምታ እንዳለው አታውቅም ማለት ነው? በጣም በጣም ይቅርታ እመቤት። ሩቅ ቦታ ነው የምኖረው እና በጠዋት መነሳት ነበረብኝ። ይቅርታ። ሁለተኛ ይደገሙ። ተቀመጥ። እሺ እመቤት። ሲቪህ በጣም አስደናቂ ነው። ከዚህ በፊት ተገናኝተን እናውቃለን? ቆይ ቆይ፣ ወንድ አዳሪው ነህ አይደለ? ለመጀመሪያ ጊዜ ነበር። አውቀኸኛል፣ ግን እያስመሰልክ ነው አይደለ? ይቅርታ። እብድ የሆነ መርሃ ግብር ሊኖር ይገባል። ማታ ማታ ወንድ አዳሪ፣ ቀን ደግሞ ሰው አስተባባሪ። ያንን ነገር ያደረኩት አንዴ ብቻ ነው። ያ ቀን የመጀመሪያ ነበር። የዛን ቀን እንደዛ ከተናገርሽኝ በኋላ ለማቆም ወሰንኩ። ራሴን እንዳገኝ ረዳሽ። ስራ መፈለግ እንዳለብኝ ወሰንኩ። ጥሩ ተጽዕኖ ፈጥር ያለው ማለት ነው። ግን አሁን እንዴት ራስን ማስተዳደር እንዳቀድክ ማወቅ ፈልጋለሁ። እኔ የምለው እዚህ ከተማ ውስጥ ኑሮ መሰረቱ ምንም ጓደኞች የሉህም? አይ እመቤት፣ የሉኝም። ስለዚህ እንዲህ ልታደርግ ነው? ከገጠር ወደ ከተማ እየመጣ አስተካክላለሁ። እመቤት እባክሽ፣ በጠዋት ነው የምነሳው። ነግሬሻለሁ፣ እዚህ በጊዜ ይደርሳሉ። እሺ ጥሩ፣ ነገ በጠዋት ስራ መጀመር ትችላለህ። አመሰግናለሁ እመቤት፣ በጣም አመሰግናለሁ። በጣም ነው የማደንቅሽ። በጣም አመሰግናለሁ። አላሳፍርሽም። ችግር የለም። አመሰግናለሁ። ደብዳቤዎችን ከዚህ ጠረጴዛ ላይ መሰብሰብ ትችላለህ። አመሰግናለሁ እመቤት። ጌታ ይባርክሽ። አመሰግናለሁ። አመሰግናለሁ። ወይ ትንሽ ዋለ። እና ምላሹ እንዴት ነበር? ማየት ነበረብሽ መሬት ተከፍታ ብትጠው እንዴት ደስ እንደሚለው። ግን አንቺ በጣም ክፉ ነሽ። እንደሚያስመስል አውቅሽ ማስመሰል ነበረብሽ። ታውቂያለሽ፣ ለረጅም ጊዜ ስጫወት ነበር የቆየሁት፣ ግን በቃ አልቻልኩም። ማንነቱን እንዳወቅኩ ነገርኩት። ኧረ በቃ ልክ እንደ ትንሽ ያለብ። ስለ የትኛው ስናወራ ማለቴ? ካስታወስኩ ለዛ ልጅ ስራውን ስትሸዋል አይደል? ሬይ ሳም፣ ስሙ ሬይ ነው። እሺ ሬይ፣ ምንም እንኳን ብዙ ነገር ማድረግ አልነበረብኝም፣ የእሱ ብቃቶች በእውነት አይምሮ ውስጥ ናቸው። ለምን ያ ልጅ ለአምስት ዓመታት ያለ ስራ እንደቆየ አስገርሞኛል። ቀጣሪዎች ግን አይናቸውን ጨፍነው ነበር። ከጓደኛው ጋር ተመሳሳይ ነው። እውነት? በጣም የሚገርም ነው ጥራቱ። ለዛም ነው በ200,000 ብር የቀጠርኩት። መጥፎ አይደለም።
ያው በትራንስፖርት ካልጨረሰው ምን ማለት ነው? እነዚህ ልጆች ሁሉ ጊዜ ለስራ የሚመጡት ከከተማው ውጪ ነው። ቆይ እያንዳንዱ አንቀን ከዛ ርቀት ነው ለስራ የሚመጡት? እሱ ጎበዝ ሰራተኛ ነው። ታውቂያለሽ? ለሱ ከባድ ሊሆን ነው። በእውነት ለሱ በጣም ከባድ ሊሆን ነው። ግን ሳም ለታግዥ እንደምትጪ ታውቂያለሽ አይደል? እንዴት? ማለቴ አንቺና አክስቴ ግሎሪ ብቻችሁን እዚህ ትልቅ ቤት ውስጥ ነው የምትኖሩት? ስለዚህ የወንዶች ክፍል ውስጥ እዛ እንዲኖር መፍቀር ትችያለሽ። ሎሪ፣ እንግዳ ለሆነ ሰው ቤት እንድሰጠው ነው የምትፈልጊው? አልገባኝም። ግን ለጆን ተመሳሳይ ነገር አድርገሻል። አዎ በትክክል። ቆይ ቆይ፣ ጆንን እዚህ ውስጥ አትክተቱት። እሺ ጥሩ። ሳም በቃ ልጁን እርጁ። ይኸውልሽ ከአንቺ ጋር በቅርበት እየሰራ ነው እና እስከ እኩለ ሌሊት ድረስ ሰርቶ እዛ ድረስ እንዲሄድ አጠብቂ። መቼስ የምርሽን ነው? እኔና አንቺ ስራው እንዴት ከባድ እንደሆነ እናውቃለን። በቃ አግዡ። እኔ መስማማለሁ። ለሁለታችሁም አልችልም፣ አላደርገውም። ቤቴ ለእንግዳ? ርዕሱን መቀየር እንችላለን? እሺ። መቤት እመቤት፣ ላንተ አላልኩም ቶማስ። እሺ እመቤት። ይህ ማለት አንተ ውጣ። ለምን? ጤነኛ ነህ? አሁን ቀጥ ብለህ ከቢሮ ይውጣ። በኋላ ላይ ለሚኖረን ስብሰባ በደንብ ተዘጋጅተሃል? አዎ እመቤት፣ ቶማስ ሁሉ ነገር ሰጥቶኛል፣ ሙሉ ዝርዝሩን ሰጥቶኛል እና ተዘጋጅቻለሁ። ስለዚህ በሰላሳ ደቂቃ ውስጥ ተዘጋጅ፣ እንወጣለን። እሺ እመቤት። ምንድን ነው የምታፈጠው? ትኩረት አድር፣ ወደ ስራ ተመለስ። የኔ ጣፋጭ ደህና ዋልሽ አክስቴ? እግዚአብሔር ይባርክሽ የኔ ፍቅር። እንዴት ነሽ? ተመለሽ? አዎ። ኦ ማ እንኳን ደህና መጣሽ። አሪፍ፣ ጥሩ ነበር። ዛሬ ምን የተፈጠረ ነገር አለ አክስቴ? አባቴ ደህና ነው። ሆስፒታል ሄጄ አይቼው ነበር። ሆስፒታል? ደህና ነሽ? እኔ ደህና ነኝ። ሁሌም እንደማደርገው ለቼክአፕ ነበር የሄድኩት። እሺ። አዎ። ስለዚህ እራት ተዘጋጅቷል፣ አሁን ላቅርብልሽ?
አይ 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 ጠግብ ያለው አራበኝም እ ጠግበሻል ስለዚህ ውጪ የሆነ ሰው ጋብዞሻል አይደል አባክሽ አይደለም አይስክሪም ቢሮ ውስጥ በልቼ ነበር ለዚያ ነው አዲስ ፒ ያገኘውና እሱን በማስመልከት ነው አዲስ ፒኤ መልከ መልካም ብልህ እና የተደራጀ ነው ምንም አይልም መልከ መልካም ነገር ነው በነገራችን ላይ 30 አመቱ ነው 30 አመት በሁለት አመት ነው የሚበልጥሽ እና ግን እንዴት እንዴት አውና የኔን መንገር ድገም የኔ አለቃ ሴት እስኪ ንገሪኝ እንዴት ነበር እሺ ጥሩ ጎበዝ ነው ብልህ ነው ዋው ግን ብቻኛ ያገኘውበት ችግር የሚኖርበት ቦታ ርቀቱ የሚኖርበት ቦታ ስቲ አክስቴ ሁሌም ከከተማ ውጪ እየተመላለሰ ነው የሚሰራው ኦ በጣም ሩቅ ነው በጣም ሩቅ አዎ እና ከዛ ርቀት እየተመላለሰ እንኳን ምን ሆኖ ነው በስራት የማይሰራው እኔ ጠይቄዋለሁ እሱ ግን ችግር የለውም ብሏል ምን እንዲነግርሽ ጠብቀሽ ነበር ይሄ ጥሩ ነው ለምን ለጆን ሰተሽ የነበረውን ቦታ ተሰጪው አክስቴ አላውቀውም እኮ ጆንንም አታውቂውም ነበር ላንቺ እየሰራ ነው እና ጠገብሽ ነው መሆን ያለበት እ አው እሺ እሺ አሁን ይጂና ሻወር ሰጂ እሺ ሙዋ ሙዋ ነይ ላይሉ ሰድሽ አክስቲ ሁሌም እንደዛ ነው የምትንከባከቢኝ ስለዚህ በደንብ እንድታርፍ ይፈልጋለሁ ወንድሜ ሰላም ነው ደህና ነኝ ወንድሜ አስጨንቀኝ ነበር እኮ መንገድ ጥሩ አልነበረም እንደድሮ እኔ ምልህ ግን እዛው አካባቢ ቤት ብትፈልግ አሪፍ አይመስልህም? ወደዚህ ወደዛ መመላለሱ ራሱ በጣም ያደክማል። ስለዛ ነገር ያስቃል ቤት እየመጣው ካለቀይ መልክት ደርሶኝ ነበር። እና አቀየን እጂ ወደ ወንዶች መኝታ እንደሄድ ነግራኛለች። የምር? አዎ ዋው ፈጣሪ ይመስገን። ግን በጣም ተደንቄያለሁ። ለምን? ምክንያቱም እሷ ማለት ለምን ለኔ ድንገት መጨነቅ እንዳለባት እንደተሰማት ግራ ገብቶኛል። ወንድሜ እኔን ከጠየከኝ ግን ሁሉም ነገር ይቻላል። ኪችን ውስጥ ምግብ አለ እንዴ? ትንሽ ሩዝ አለ እዛ ጋር ይድናይ። እኔ ልተኛ ርቦኛል። መብላት ፈልጋለሁ። ነው ጋር ምንም አይነት ስህተት እየሰራው እንዳልሆነ ተስፋ አድርጋለሁ። ሰውነቴ ይህንን ይፈልገው ነበር።
አስቸጋሪ ሰው ጠንካራ እንደሆነች ታስመስል ነበር፣ ግን ሁላችንም እናውቃታለን አይደለችም? ያ ሰው እንዲቆይ እንደምትፈቅጅለት እናውቅ ነበር፣ ምክንያቱም ሁላችንም ያንቺን እንቢተኝነት እናውቀዋለን። እንግዲህ እሱን ለመርዳት አሰብኩኝ። በተጨማሪ ደግሞ በነፃ አይቆይም። እንዴት ይሆናል? የቤቱን ስራ መስራት አለበት። ትክክል ነው፣ ግን ገንዘብ ላንቺ መክፈል አለበት እያልሽ ነው? ማ? ያ የተዳከመ ሰው? አምላኬ! ምናልባት ገላውን ሊያቀርብልኝ ይችላል። ሳም፣ በጣም ክፉ ነሽ። ለማለት ብቻ እኮ ነው። ለማንኛውም ያ ወንድ አዳሪ ጓደኛሽ እንዴት ነው? ሳም እንደዛ ትበይ አልወድም። አቁሟል፣ ነግሬያቸዋለሁ። ትክክለኛ ፍቅር አገኘ እና ትቷል። እና ነገ ወደ ቤቱ ይመጣል። ከዛ ደግሞ ሰኞ ስራ ይጀምራል። ቆይ ያ ልጅ እየተጠቀመብሽ ቢሆንስ? አረ እየተጠቀመብኝ ከሆነ እኔ የምጠቀምበታለሁ። እንደገና የት እንዳገኘሁሽ ካስታወስሽኝስ? ስለዚህ ይህ ነው ክፍል። አመሰግናለሁ እመቤት፣ በጣም አመሰግናለሁ። ሳም ብለህ ጥራኝ። አመሰግናለሁ ሳም፣ ግን ከቢሮ ውጪ። እሺ እሺ። ስለዚህ ልትከተላቸው የሚገቡ አንዳንድ ህጎች አሉ። ለምሳሌ ቤት ውስጥ ያሉ እያንዳንዱ ስራዎችን ማገዝ አለብህ። ምንም ችግር የለም፣ ሁሉንም ስራ እሰራለሁ። እሺ። ከአክስቴ ጋር እንደምኖር ታውቃለህ። እሷ ልክ ለእኔ እንደ እናቴ ናት። ጽዳቷ ደግሞ በሳምንት ሁለት ቀን ትመጣለች። እሺ በቃ ይኸው ነው። እሺ። ኦ ረስቼው ነበር፣ እዚህ ክፍል ውስጥ ማብሰል አልችልም። እና እንዴት መብላት እችላለሁ? ምግብ ስሰራ እዚህ አመጣልሃለሁ። አመሰግናለሁ እመቤት። አክስቴ ናት እሷ ማለት ልክ እንደ እናቴ ናት። ስለተገናኘን ደስ ብሎኛል። ጄሰን ይባላል፣ ፔ ነው። ደስ ብሎኛል። ከዚህ በፊት ተገናኝተናል አይደል? አይ አክስቴ አግኝተሽው አታውቂም። ከዚህ በፊት ያገኘሁት መስሎኝ ነበር። አይ በቃ አሁን እንሂድ፣ እኔና አንቺ እንሂድ። እሺ እንገናኛለን ጄሰን። እሺ እመቤት እንገናኛለን። ደህና አደርሽ እመቤት። ሳም ከስራ ውጭ ነው እንደዛ ብለኛልሽ። ደህና አደርሽ ሳም። በጣም ይቅርታ። ደህና አደርክ ጄሰን። እንሂድ። ይቅርታ። ተመሳሳይ ቦታ መስሎ የምንሄደው? አዎ። አመሰግናለሁ እመቤት፣ አመሰግናለሁ። ሳም ልትለኝ ትችላለህ?
سلام أمرو بحال أمسكنا له أنتي من دزو أمسكنا له توك إلش بدن بالا مسكن كوشم ينقر بدر ما بتشان بري ماوكو أنيكا يفتر على بهي بتشرا شاس بيالوكا بدأ أمسكنا له أني ما مسكن ماكو مالب لانتا ما درقاتشو نقرو تشوداتشو الله أنت دمو بلزونة بدقامي بات أما مسكنا له اسكي لتأييك اتشي لجونا قيزي داي يابيت هم بيت تونا لش بمي تأييك اوان دي وستنا له يسو هابتامنا ويس كنزب سلمي ودابتامنا انقدي يسو هابتام ليونو مالتنا ودرسون امي دو اشي ገንዘብ ለማግኘት እየሰራ ነው እና ስለዚህ ለምን ገንዘብ እስኪ ሰራ እንጠብቀው ምክንያቱም ገንዘብ ስለማወድ እሺ መልካም እሱ ጥሩ ነው ወድሻለሁ ውዴ እኔም ወድሃለሁ እሺ በቃ ወደ ስራ እንሂድ እሺ አሁን ለምይር ዝግጁ ነው እሺ እኔ ቦርሳ ይለያዝ እሺ ሚሳም ምሳሽን ምን መብላት ነው ትፈልጊው? ኦ ለምሳ ልወጣ ነው። አትጨነቅ ቶማስ። ለምን? ለምን ስትል? ለምን እንደው ለምሳ ማትወጪው? እኔ ሁሌም ምሳ ጋብዝሻለሁ። እናውን ውጪ ወጥቼ የራሴ ምሳ መብላት ወንጀል ነው? ግን አንድም ቀን ምሳ ለብላት ወጥተሻ አታውቂ? ኦ ከሱ ጋር ምሳ ብላት ፈልገሽ ነው? ከማጋ ከዛ የውሻ ፊት ካለው ፒኤች ጋር ነው ሌላ ማን ይሆናል ቶማስ ምንድነው ችግር የኔ ችግር አንቺ ነሽ ችግሬ ሳም ለምንድነው ሁለተኛ እድል የማትሰጪኝ ላንቺ የሚመጥን ጥሩ አቋም ወይም ገጽታ የለኝም ማለት ነው ቶማስ እኔ ማየህ እንደ ወንድሜ ነው እኔ ሞድ እንደ ወንድሜ ነው እኔ ወንድምሽ አይደለሁም ሳም ወንድምሽ አይደለሁም እኔ ወንድምሽ እንድታደርግኝ አልፈልግም ሳም አልፈልግም እባክሽ እንዳታደርጊው እባክሽ ቶማስ ዛሬ ምንም ጉልበት የለኝም ምንም አቅም የለኝም እባክህ ሂድናም ሳም ብላ እባክህ ያ አይሰራም የግድ ላንቺ ምሳ መጋበዝ አለብኝ በጉልበት ነው እንዴ እ እሺ ጥሩ ሂድና የተለመደውን ግዛ አሁን እንደዚህ ይሻላል የምትወጁን ምግብ ከነጭማሪው ይዤልሽ መጣለሁ አሁን መለሳለሁ አሁን ነው መጣው ይሄ ሰውዬ በቢሮ ይገለኝ ነው እንዴ? ሰባታ አቶ ቶማስ አሁን ትልቅ ሰውን ከማለት ነው ሰው ሰላም አትልም በጣም ይቅርታ አቶ ቶማስ ወዴት ነው የምትወጣው ወይዘሪት ሳማንታ ቢሮ ለምን ጥያቄ ምንም አልገባኝ ለምንድን ነው ጥያቄ የማይገባ ለምን እንደው ወደ ሚስቴ ቢሮ የምትሄደው? ይሄንን ፋይል ለሷ አላደርስ ነው። ለኔ ስጠኝ እኔ አደርስላታለሁ። አቶ ቶማስ
እኔ የእሷ ረዳት ነኝ። ስራዬን ስራ ትፈቅድልኛለህ? ቅር ካላለ አመሰግናለሁ። ይህ ቶማስ ወይዘሪት ሳማንታ ለፍቅር ትቀበለኛለች ብሎ ያስባል? የኔ ውድ፣ ሁሉም ነገር ይቻላል። ይቅርታ፣ ይሄ ግን አይሆንም። ይሄ እነሱ ጉዳይ ነው፣ የኛ አይደለም። አሁን ወደ ስራ እንመለስ፣ ገና ብዙ የሚቀረን ስራ አለ። እውነትህን ነው፣ ወደ ስራ እንሂድ። አክስቴ፣ ለምንድን ነው የምትስቂው? የተፈጠረ ነገር አለ እንዴ? ወደሽዋል? ማንን ነው የምወደው? ጄሰንን። እሱን ነገር ተይው፣ አልወደድኩትም። ለምንድን ነው ያልወደድሽው? ስለምን ጉዳይ እንደምታወሪ አላውቅም። እራት ተዘጋጅቷል። ሸዋሩ ሰጂና ወደ ምግብሽ ነይ። እሺ እመቤት። ይህንን ስለወደደችው ደስ ብሎኛል። ተመስገን ፈጣሪ፣ ተመስገን ፈጣሪ። ዛሬ ምን እንደተፈጠረ አልነገርኩሽም አይደል አክስቴ ግሎሪያ? በጣም ይቅርታ። እዚህ እመቤትን ጠይቂያት፣ መኝታ ቤትሽ እንደሆነሽ ነገረችኝ። አሁን እወጣለሁ። ምንም ችግር የለም። እኔ ለአንተ ተጨማሪ ዶሮ ሰርቼልሃለሁ። ሳም፣ ዋው! የሆነ ሰው ተጨማሪ የዶሮ ስጋ እየበላ ነው። አመሰግናለሁ እመቤት። ደህና ደሪ ሳም። ደህና ደሩ አክስት። ደህና ደር ልጄ። ሳም፣ ቆይ ለምንድን ነው ይህን ሰውዬ እንደዚህ የምትንከባከቢው? ይመስለኛል ወደ እሱ የሳበኝ ልክ እንዳንቺ ጸጥ ያለ ህይወት ያለው ነው። ልክ እንዳንቺ ህይወት። እንዴት ማለት? ይኸውልሽ፣ በትንሽ እድሜ ወላጅ አልባ ነበር። ዋው! እናንተ ሰዎች ታወራላችሁ ማለት ነው? አዎ እናወራለን። እና ደግሞ ባለፈው ማታ የመጣሽው ሰውዬ መሆኑን አውቃለሁ። ምን? ይህን እሱ ነው የነገረሽ? በጣም ብልህ ነኝ ሳም፣ ብልህ ነኝ። ደግሞ እሱም ጥሩ ልጅ ነው። በጣም ጥሩ ነው። እሺ፣ ለመብላት ተዘጋጅተሻል? ነይ ነይ። አዎ አዎ፣ አስታወስኩ። ማንን እንዳየው ገምች። ማን? ጆንን። እውነት? አዎ። የት? ሞል ውስጥ የሆነ ነገር ልገዛ ሂጄ ነበርና እዛ አየሁት ከሚስቱ ጋር፣ እና ደግሞ እርጉዝ ነበረች። ዋው! ስለዚህ ስላገባ ነው ከድርጅቱ የወጣው? የወንዶች ነገር አይገባኝም። ታውቂያለሽ፣ ድርጅት ውስጥ ሲሰራ ላጤ ነበር። ይህ በእንዲህ እንዳለ ቤት ያስቀመጣት ሚስት ነበረችው። እናም እሷ ደግሞ ነፍሰ ጡር ነች። ወንድ ወንድ! እንግዲህ ይህ ነው ለሱ ቢዝነስ፣ ከስሯል። ውዴ ነይ፣ የሆነ የሚበላ ነገር ላዘጋጅ ነው። ነይ ወደዛ እንሂድ። ምግቢ ውስጥ ተጨማሪ የዶሮ ስጋ እንደሚኖር ተስፋ አድርጋለሁ። በእርግጥ ተጨማሪ ስጋ ሰጥሻለሁ ልጄ።
أنت برغت تعلق رداتنا إيه من مالت هيدا لما ما بيت كذي بلاي مارجة جلالو يا أونت؟ أو أنا ليلة تجمعاري نقر على ما توقيو أنا يا من اللي هوني جلال سابسل بتعم قوبزني أنا لانشي بابسل ليش تعطو تشينو مدلشو واو يا مالت يهونك أن مقبت سرع لنا لا مالتنو بتعم دسي لنيال لا بتشا مادك بتعم كبادنو عيدل أو كبادنو هيوتي على تبكي بتعم نمي أستلو أونتينو إخبار نامسك نوالو أي تونيال ما رنجنا هون زينة اللوت أهون إيه فنة جونو أنت الناس عم ديت نبري تجنان ياچوت نجارين أنت ديت مي تجنان ياچوت على نجارتش إنكدي لاني ناقودني نجاروش بتأم كبار بنو برو بتجزي بيتاچن من مقبال نبرم هيوت لاني بتأم كبار نبرتش مقب من جزابت من مجنزبال نبرم إن وچوتن سيتوش اللماغي تاسبن وچوت تاچو كسيتوش كار تجنانو الكبانيو وندنيا داريوچ وسيب اللي غنزب يمتقمو اوه اوه ابدت نو ايدل انا سام بيت عمتاچ اي مالتي تاوكي عاليش بيتو عند توسدن يغفا فواتنيني اسواقنا الفلقاچ منبر مكنياتم ترو لبس الالات غنزب اندم ياس فلقين تاوكي نبر جني مسلين يال أستل شات نبر. لا من عندي هلك. أني نيت ملك كذا شبت منجد. عندي يم تورا ورو أسازنا. لما يت أسازنا. لما نيوم. لما نيوم. ودها تا. يالكو ودها تا الوعي. مالتي تروسيت نات افكاري نات اسوا يممنيات سيت نات بل ابدت نو ميونو كتمساساي ماهبراي كفل ايدلن اونتي نو مليش مبيتي اسوا بتام يتليي سيت نچ ياني ارغچ لي نغر ساسو بتام ياسكرمنيا بتام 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 ملكام سيت نچ نغر گن لني تمتنيا لچ بيجي بفصوم على سبب سلازي زاري لم تفاج مقبات سارة لنا مقبن سارة تفلي قالش اشي اشي لوري ريس كاولي يتنكباك كبشنو؟ السو ترونو سلازي قوزونا قانو كيزيو بتقام يدال او اونتنو مالتي هولت تامتونو او او قال لولت تامتونو تال ماسترسون سلاج الرسا دس بلونيال انا دقمو كسو قال لون جلالو ايش افكاري سيت فكر اندم يستنا قدش تملكتش انقال لسلاسا نعمت هدرسش አመሰግናለሁ ሴቶችዬ እኔም በጣም ወዳችኋለሁ ሁሉም ፈረመ? አዎ ፈረሟል እሱ ምርጫ እንዳለው ሳይሆን በፊቱ ያቀረብነው ነገር ግሩም እንደነበር ታውቃለህ አደረገው? አዎና አምንሻለሁ የኔ ውድ አመሰግናለሁ እና ለሳም ልደት ምንድነው የምናደርገው? سام لدتوان اتاكبرم باسراس من تامتوا ولاجوچوان قطاش بالا كبرات توقع
ያቀን ሁሉን ነገር መታሰላስልበት ቀን ስለሆነ ብቻኝነቷን ተመርጣለች። በጣም ያሳዝናል። ይገባኛል። ነገ ማታ እኔና ጄሰን እንገናኛለን። መምጣት ትፈልጊያለሽ? አይ እናቴ ማይትፈልጋል። ችግር አለ እንዴ? አይ በቃ የሆነ ነገር መግዛት ፈልገን ነው። እሺቶች ጉዳይ እንደዛ ከሆነ የተወሰነ ገንዘብ ልስጥሽና ለእናቴ የሚሆን ነገር ትገዥላታለሽ። ኦ ስለዚህ አሁን ለኔ ትተህ ለእናቴ መግዛት ጀመርክ? ታጥቅኝ በቃ ላንቺ መገዛልሽ ይሻልሃል። ሰውዬ እዩት፣ ይሄን ሰውዬ ተመልከቱ እንዴት ፈታ እንዳለ። ሎሪ በደንብ እየተንከባከበች ነው። እውነት ለመናገር ልጅቷ የተቻላትን እያደረገች ነው። ኢስ እንዴት እንዳማረ በጣም ፈታ ብላል። ይምሬ ነው በጣም አምሮባል። ዋው! ምን አዲስ ነገር አለ? ስራ እንዴት ነው? አዲሱ ስራ እንዴት ነው? ስራ በጣም ጥሩ ነበር፣ ፈጣሪ ይመስገን። አንተስ? ጥሩ ነው፣ ጥሩ ነው። ሎሪን ለመጨረሻ ጊዜ ሳገኛት ስለአንተ እየጠየኳት ነበር። ስለናንተ በደንብ እያወራን ነበር። አዎ ነገረችኝ። ለማንኛውም ግን ስራ ትንሽ ከብዶኛል፣ ግን ፈጣሪ ይመስገን ጥሩ ነው። ይገባኛል ወንድሜ፣ ታላቅ እንደመሆንህ ምትል ይገባኛል። እስኪ ንገረኝ፣ እዛ ቤት ውስጥ እንዴት እየኖርክ ነው? ቤቱ ምን ይመስላል? ምኖርበት ማለት ነው? አዎ። ይኸውልህ ወንድሜ፣ በብዙ ነገር ጥሩ ነው። ቤቱ ተመችቶኛል። ማለት ያክስቷ ጥሩ ናት፣ በጣም ጥሩ ናት ለእኔ። ሳማንታ ግን እስካሁን እየሞከርኩ ነው ወንድሜ። ስለ እኔ የምታስበውን ነገር እይታዋን ለእኔ ያላትን አመለካከት እንድትቀይር እየጣርኩ ነው። ምክንያቱም በጣም ቀዝቅዛብኛለች፣ ልክ የሆነ ነገር እንዳረኳት። ለምን? ለመጀመሪያ ጊዜ ለገንዘብ ብለህ ወሲብ የፈጸምክ አንተ ብቻ ነህ እንዴ? የዛን ቀን ግን ምንም አላደረጋችሁ? ምንም አላደረግም። ምናልባት ሀብታም ስለሆነች ይሆን? አላውቅም፣ አላውቅም ወንድሜ። ግን እያሳለፍኩት ያለው ነገር ከባድ ቢሆንም እሷ ጥሩ ልጅ ናት። በተለይ ለእኔ ከኔ ጋር ስታወራ የተለየች ሴት ትሆናለች። የምታወራ መንገድ፣ እኔን የምትንከባከብበት መንገድ በጣም ጥሩ ነው። ሰውዬ ስለ እሷ ስታወራ የምትስቅበት መንገድ እንዳትዋሸኝ። እያሰመጥካት ነው አይደል? እያሰመጥካት ነው። ቆይ እንደሱ አይደለም። እሺ ቆይ፣ ወድጃታለሁ፣ ግን ገደብ የለሽ መሆኗን አውቃለሁ። ምን? ጓደኛ እኮ ነኝ፣ ንገረኝ እውነቱን። እውነቴን ነው ወንድሜ። ይኸውልህ እጆቼ የማይደርሱበት ቦታ ልብሶቼን አልሰቅልም። ነገሮች ቀለል እንዲሉ ብቻ ነው እየሞከርኩ ያለሁት። ለምን? ምንድን ነው ለምን? ለማንኛውም ዛሬ 28ኛ ዓመቷ መሆኑን ሎሪ ነግራኛለች። የሳማንታ ልደት? ልደቷ መሆኑን አላወቅኩም ነበር። ሎሪ እንደነገረችኝ ወላጆቿ ከሞቱ በኋላ አክብራ አታውቅም። ምን ተፈጠረ? ምን እያሰብክ ነው? ምን እያሰብክ ነው? ከኔ ጋር ነው? አይ በቃ ስለሆነ ነገር እያሰብኩ ነበር። ምን? እሺ አትጨነቅ፣ ምን ማድረግ እንዳለብኝ ያውቃለሁ። እዚህ ቤት ማንም የለም እንዴ? ሰላም። ሰላም አክስቴ ግሎሪያ። ጄሰን። አቤት። እንኳን ደህና መጣ። አመሰግናለሁ እመቤት። ሁሉም ነገር ሰላም እንደሆነ ተስፋ አደርጋለሁ። ሁሉም ነገር ሰላም ነው። እሺ እንኳን ደህና መጣ። አመሰግናለሁ። ዛሬ የሳም ልደት መሆኑን ሰማሁ። ኦ አዎ፣ እሷ ይህን አታከብረው። እሺ ግን ስጦታ ብትችላታለሁ። ዋው በጣም ነው የምታስብላት። ጄሰን ለምን ራስህን አትሰጣትም? እፈራለሁ፣ ምናልባት ጥሩ ሀሳብ ላይሆን ይችላል። ለምን? ለምንድን ነው እንደዚህ የምትፈራት? ሰይጣን ናት እንዴ? ናት ብዬ አላስብም፣ ግን ይመስለኛል። በቃ ደረጃውን ወጥተህ በግራ በኩል የመጀመሪያው ክፍል መኝታ ቤቷ ነው። አክስቴ ግሎሪያ፣ ሂድ ለእሷ ስጣት። Thank you.
ግቢ አክስቴ ግሎሪያ። ሰላም። እንደዚሁ ክፍልሽ ስለገባው በጣም በጣም ይቅርታ። ዛሬ ልደትሽ እንደሆነ ሰማሁ እና አለቀይ እንደመሆንሽ መጠን ትንሽ ስጦታ አምጥቼልሻለሁ። እዚህ ጋር አስቀምጪ እወጣለሁ። ይቅርታ በጣም አመሰግናለሁ። ና ተቀመጥ። ተቀመጥ። ያመጣሁን ስጦታ ልየው። ውድቃ እንኳ አይደለም ግን አንቺ ጋር ያምራል ብዬ አሰብኩት ነው። ተቀበይኝ እስኪ ልየው። በጣም ያምራል። ስለወደድሽው አመሰግናለሁ። በደም ተቀመጥ። በእርግጠኝነት እንደምጠላህ ነው የምታስበው? እውነት አይደለም። እወድሃለሁ በጣም። ጀመሪያ ቀቤት ካመጣሁ ጀምሮ። እርግጠኛ ነኝ ያልሽውን ነገር በሙሉ ነገ ጧት አትደግሚው። እኔ አልሰከርኩም። ስንት ነው የምከፍለህ? ምን? ከኔ ጋር እንድትተኛ ስንት ነው የምከፍለህ? እሺ አሁን የእውነት እንደሰከርሽ አረጋግጥኩ። ልነሳና ልሂድ። ዛሬ በጣም አምሮብሻል። ሁሌም እንዳማረብኝ እኮ ነው። የዛሬው ግን በጣም ይለያል። ስለምን እያወራሽ እንደሆነ አልገባኝም። አርፍጃለሁ። ቻው። እወድሻለሁ ልጄ። እኔም እወድሻለሁ። ቻው። ራስሽን ጠብቂ። የስ ከአንቺ ጋር ስራ መስራት ደስ ይላል ወይዘሮ ሳማንታ። ከእናንተ ጋር መስራት በጣም ደስ ይላል። በቀጣይ እንደምንገናኝ ተስፋ አደርጋለሁ። በእርግጠኝነት እንሰራለን። በጣም አመሰግናለሁ። አመሰግናለሁ። መልካም ቀን። እሺ ራስሽን ጠብቂ። ምን እየተካሄደ ነው? አልገባኝም። ለምንድን ነው የማታየኝ? ዛሬ በጣም ቀዝቅዘህብኛል። ለምን? በዛ መንገድ ነበር ብዬ አላሰብኩም። እመቤት እመቤት ማለትህ ልታቆም ትችላለህ? ትላንት የተፈጠረው ነገር ለአንተ ምንም አልነበረም ማለት ነው? አንተ የምትፈልገው ሲብቻ ነበር?
በጣም ጥሩ። አሁን መውጣት ትችላለህ። ካንቺ ፍቅር ይዞኛል። ምን? አዎ ካንቺ ፍቅር ይዞኛል። ግን ጊዜ ማቃጠል እንደሆነ አውቃለሁ። ላንቺ ያለኝ ስሜት የሚቀየር አይደለም። አንቺ ከፍታ ላይ ነሽ፣ እኔ ደግሞ እዚህ። እና ስሜቴ ምንም ይሁን ምን አንድ ላይ መሆን እንደማንችል አመኝ ተቀብያለሁ። ትላንት የተፈጠረው ነገር እንዲደገም አልፈልግም፣ ምክንያቱም ሁኔታዬን እንደሚያባብሰው አውቃለሁ። ይህንን ያልኩት ስለምፈልግሽ አይደለም። ጥሩ እንድትሆኝልኝም እንድታፈቅሪኝም አይደለም። ምን እያልከኝ ነው? እያልኩ ያለሁት ሳም፣ አፈቅርሻለሁ። ከአንቺ ጋር ፍቅር ይዞኛል እና ከአንቺ ጋር መኖር እፈልጋለሁ። ተመሳሳይ ስሜት እንደሌለሽ አውቃለሁ። እንድትርቂኝ ስለማልፈልግ ነው የቀዘቀዝኩት። ምናልባት ራሴን አስተካክዬ ወደ ትክክለኛ ህይወቴ መመለስ አለብኝ። ምክንያቱም ይሄ ፊልም አይደለም፣ ድሃ ወንድ ሀብታም ሴት የሚያገባበት። ይሄ ህይወት ነው። ወደ ስራ ልመለስ። ለምንድን የፈለግከኝ? የፈለግኩሽ በጣም በኃይለኛ የፈለግኩሽ ይህንን ነገር እኔ ላይ ማድረግሽን እንድታቆሚ ነው። እንደ አሻንጉሊትሽ የምታየኝን ነገር ማቆም አለብሽ። ሳም አፈቅርሻለሁ፣ አፈቅርሻለሁ። ከአንቺ ጋር መሆን እፈልጋለሁ፣ ግን የሚሰማኝ ስሜት እስኪሰማሽ ድረስ ይሄ ነገር እኔ ላይ ማድረግሽን አቁሚ። እኔን የሚሰማኝ ስላልተሰማሽ ሊሆን የማይችለውን ነገር እንዲሰማኝ ማድረግ ማቆም አለብሽ። እነዛ ነገሮች መልስ የላቸውም። እባክሽ አቁሚ እሺ? ካላስቸገርኩሽ ክፍል ይለቀሽልኝ እንጂ። የኔ ጣፋጭ፣ ዛሬ ላለሽበት ለመድረስ በጣም እንደለፋሽ አውቃለሁ። እና እርግጠኛ ነኝ ወላጆችሽ በጣም ይኮሩብሻል። ሳም፣ ለራስሽ መልካም ነገር አድርገሻል። እና ይሄ ፍርሃትሽ ደግሞ ስህተት እንድትወስኝ ያደርግሻል። ግን ያ ወጣት ጥሩ ሰው ነው። እመኚኝ፣ ጥሩ ሰው ነው። ጥሩ ሰዎችን አይቼ አውቃቸዋለሁ። እድል ስጪው። I feel good. Tarararara. ዛሬ በጣም ደስ የሚል ቀን ነው መቤት። እንኳን ደህና ወደ ቢሮ መጣሽ። አምሮብሻል።
لك عند هول كزيوم ويب هونشال توماس ابيت ما بيت زاري لمندنو بتام دستنيا انكو انغدي يزيني هل دستنيا يهونكوت املاكي طرو سلهونه نو ارا بونت من تاغنيا ايه مندنو اسكي تملكچو زاري بتام طرو قنو برغتنينت يهونه قنتوت اندم يدرغتنيا نبركو تاوقيالش زاري بتام طرو قنو دس يميل قنو ماكبر አለብን توماس ابيت ميسام هيدوتا ميسام تناقرك هيدوتا اوه اشي لمدني هين متادرغو جيسون لا تيننتي نو اكستي سامي يقطعشي نو اني بمفلغو منجد كسوا غار مو نفلغو እሷን እያንዳንዱ ቀን ማየት በቃ ሊያሳብደኝ ነው ልቤ እየደማ ነው መሄድ አለብኝ እና መሄድ ጥሩ መፍትሄ ነው ብለህ ታስባለህ አስታውስ ይሄን ስራ ለማግኘት ብዙ ነው የለፋኸው ሌላ የሆነ የሚሰራ ነገር ፈልጋለሁ እመቤት አድርጓሉ ስማኝ ጄሰን ከመሄድህ በፊት ለምን እሷን ተረጋግተህ አታዋራትም እባክህ አውርተናል ግን በቃ ለንስማማ አልቻልንም ማን ያለው ለምን ነው በዚህ በልኩ ምታቆሙ ለአምስት አመታት ምንም አልሰራህም ለምን እንደ ሁሉ ነገር እንዲምጥለው ስለቀጠርሽኝ አመሰግናለሁ ሳም እና ደግሞ ማድሪያ ስለሰጠሽኝ በጣም በጣም አመሰግናለሁ ግን ይሄ ስለክብር ነው راسن سلام اكبر بزو غزي كبرين رقطشال الناس مقبل عليكم ايو ليش كلهم نجر زيغا مقوم عليهبت اهون زيغا يقومال اني ما فكره هالو جيسن ليه ما فكره هالو يهول قراي تقابو موني نوك قبل انتنم قراي تقابو تشاهلو يكرتا يانن مادرق عالنا بربيني انا تمسا ساي سيتات مدقى مالفلق تكك لن يافقاري وند فلق عالو اندي تندمك قلد عالوك يهونا تا فكره هالو አፈቅርሽ አለው ሳም በጣም ነው ማፈቅርሽ የእውነት አፈቅርሽ አለው ከልብ ያፈቅርሽ አለው እኔም ማፈቅርሃለሁ ወደ ስራ መመለስ እንችላለን ከብዙ ስራዎች ጋር ነበር የተውከኝ አውቃለሁ እሺ ይኸውልሽ አሁን መመለስ አለብኝ መጀመሪያ ግን የጂ ልብስ ይልቀይር ስለዚህ የሚያምር ሰውነትን የማየው አሁን ነው አረ እየተሽኮረመም ሽሉ አለቃ አይደለሽ እንዴ አረ ነኝ ከሰራተኛ ጋር ለመሽኮረመም እየሞከርሽ ነው